ኦሪት ዘፍጥረት ምዕራፍ 27 ከቁጥር 38 ጀምሮ ያለውን ኦሪት ዘፍጥረት ምዕራፍ 27 ከቁጥር 38 ኤሳውም አባቱን አለው አባቴ ሆይ በረከት አንዲት ብቻ ናትን ተባረክልኝ አራት ቤተሰቦች አለው ባልና ሚስት ሁለት ልጆች ይስያቅና ርብቃ ሚስትና ባል ናቸው ሁለት ልጅ ነው ያለው አንዱ ኤሳው አንዱ ያዕቆብ አባቱ ይስያቅ የሚወደው ኤሳው ነው እናቱ ርብቃ የምትወደው ያዕቆብ ነው አንድ ቤተሰብ ሆኖ ግን አባት ሌላ እናት ሌላ ይስያቅ ኤሳው የሚወደው ከየትም ከየትም አምጥቶ ስለሚያበላ ነው ርብቃ አረገዘች ወደ ነቢይ ጋር ሄደች ሰላም አልተሰማኝም እረበሸኝ ምን አይነት ልጅ በወዴ እንዳለ አላቀም ብላ ወደ ነቢይ ጋር ሲትየት ነቢዩ ትንብት ተናገር እንዲህ ብለው ሁለት ልጅ ነው ያረገሽው ግን ታላቁ ለታናሹ ይገዛል ብሎ ትንብት ተናገረ ርብቃ አይን ሰምታለች እይታው በታናሽ ልጅ ላይ ነው እሷ የምታደርገው ከልጆቼ መካከል ቃል ያለው ትንብት ያለው ገዢ የሚሆነው ያዕቆብ ነው እንጂ ኤሳው አይደለም ብላ ለይታለች ይመስለኛል እሷ ያንን ትንብት ሲሰማ ይስያቅ ከሷ ጋር አልነበረ ለይስያቅ ሁለቱም ልጆች ናቸው ግን የራሱ የሆነ ጉዳይ ስለሰጠ ነው እንጂ ኤሳው የሚወደው እሱ የሚያውቀው ነገር የለም ርብቃ ግን ከልጆች መካከል ቃል ያለው ትንብት ያለው የጌታ ዓላማ ያለው ሰው ልጅ ያዕቆብ ነው ብላ ስለምታስብ ቀኔ ማታ የምትጨነቀው ስለ ያዕቆብ ነው በዚሁ አጋጣሚ ከልጆቻችሁ መካከል ልጅ ልጅ ነው 10 ሆነ 3 ሆነ 5 ሆነ ከልጆቻችሁ መካከል የተቀባ አይጠፋም አንዳንድ ሲጸልይ እንደምሰሙ ነው እንትና አያለው ሶስተኛ ልጄ ነው እሱ ነው ነቢይ የሚሆነው እንትና አያለው ሁለተኛ ልጄ ነው እሱ ነው ንጉስ የሚሆነው እንትና አያለው አራተኛ ልጄ ነው እሱ ነው እንደዚህ የሚሆነው እነዚያን ልጆች ጠብቁት ሌላ ሞለት ትችያለሽ ግን ያንን ልጅ ጠብቂ ለሱ መጨነቅ አለብሽ ትምህርቱ ህፃኑ አልሰማ አንቺ ልጅ ሰማሽው ኢየሱስ ጌታ ነው እና ይስያቅ አረጀ ሊሞት ቀረበ አይኑ ማየት አልቻለም አንድ ቀን ይጠራል የሞተው ልጁን ኤሳውን ልጄ ኤሳው አቤት አባቴ አይኔ ፈዘዋል ሊሞት ቀርቤያለሁ መቼ እንደምሞት ባላቅም ግን እንደምሞት አውቄያለሁ ከመሞቴ በፊት በህይወት እያለሁ ልባርክ አለው ደስ አለው ግን ባርክ የምትል ከሆነ አንድ መስፈርት ታሟላለህ እሱ ምንድነው ጫካ ሄድና ለኔ የሚበላ ነገር ብታመጣልኝ ጥሩ ምግብ ከበላው ከዛ በኋላ ይባርካለሁ ብሎ ለኤሳው ነገረው ይሄ ነገር ሲናገር ውስጥ ሆና ርብቃ ሰማች እሷ ደግሞ የምትወደውን ልጇን ጠራችና ያዕቆብን አባት ወንድምህን ልባርክ አስቧል አብለኝ ያለ ነው ይሄ በረከት የማይገኝ ቻንስ ነው አሁን ይመስለኛል በእኛ ጊዜ ተባርከሃል ተብሎ ለሁሉ የሚሆን ሳይሆን ይሄ በረከት አንደኛ እጅግ በጣም አስፈላጊ ነው ሁለተኛ አባት ከባረከ ተባረከ ነው የምትቀረው ወንድምህ የሚባረክ አንተ ብትባረክ ይሻላል አለችውና አሁን እንዲህ እናደርጋለን ወንድምህ ጫካ ሄዷል ቶሎ እሱ አይመጣም ለአንተ ግን እኔ አዘጋጅልሃለሁ ቶሎ የምበላ ይዘህ አንተ ግባና በረከቱ ለአንተ መሆን አለበት አለችው ያዕቆብ ደስ አለው በረከቱን ግን ድምጻችን አይመሳሰልን ቆዳችን ሰውነታችን አይመሳሰልን ወንድሜ እንደምታቂው ነው እኔ ደግሞ እንደ ነኝ ይባረካለሁ እያልኩ አባቴ በመጨረሻው ደግሞ እንዳይረግመኝ በረከቱን እያልኩ ሌላ ጉዳይ እንዳያገኘኝ እናቴ ይቅርብኝ እናቱ አለችው አባቴ እኔ ያለው ጉዳይ እኔ አስተካክላለሁ የምትባረከው አንተ ነህ ግድ የለም እርግማኔ ከሆነ ለእኔ ይድረስ ግን ለአንተ ጉዳይ እኔ አመቻቻለሁ ትባረካለህ አለችው እሺ አላት አመቻቸችው ያዕቆብ
ميبلا نجريزو جبا ودي سياكا اسياك انت ماني علو اني اسو ني نو او انت او ني ني ابلي علو بلا تتا كذا بورا لجي نابلو باركو تباركو ياكوب اندوتا اسو متا اسو غنا متو اباتي غنا بلو سناكر اسياك اوك اسياك غنا اباتي سيبال يقدمو اسياك ساي اسو سايكون فيكي اسو اندوني اوك ويني اسو غنا متا علي انت مان اسو ني تكيكلينيو كريستوسن ناك حاسدنيو كريستوسن ماوك منچلو تكيكلينيو كريستوسن كاوكن حاسدنيو كريستوسن ماوك انچلالن كين دمسون كالاوكن حاسدنيانم اناكم اونتنيانم اناكم يسياك يا ايساون اوريجينال دمسون كسما بولا نو فيكون ياوكو يقدمو فيكي نو بقدمو تشوجي يالو يقدمو ياكوب نو اهنا وانا دمس لسالي لاتو كزاري ماتا جمرو دمس ان كدمس تلي يالاتو آمين سون كسو تلي يالاتو آمين وداجن كوداج تلي يالاتو آمين تلاتن تقدر تلي يالك آمين يانتون كلنا تلي يالك نيغروجن لي تاتو مسمى جوراتو يكفتال كريستوسن كلنا تلي يالك أباتو إسياك آلو لجي إيساو وندمي جبتوال جبتو تباركوال عندم كافي قالو وطوال إهن قد إسيسما إيساو عليك كس إيساو أهزن بتم أهزن إيقلو آلو عطف آلو بكر بكز سمونو أباتي بحازن ومبر يكمتال إهن ومبرن كالاتفو إهن وندمن كالات افهم بتام نو يالك اسو بتام ازن اكينيو الله يكلل الله بلوغ سيناغر اهونم زاتا مزيتو بيناتو فيت قومو نو ربيكاكا ربيكا اي تشمر يسمعتو نو يكلل الله وندمن بروج عايدتنا لوندمون ليعقوب وندم ليغلي يفلقال من قدوشن أمي تشاتشالو إيساو بما فيت قومو اندمي أورا بياك نورو بسوا فيتونو آيا ورا من نبال يكي دمو سينس آوني يلبو حسامي أورو لئي ناتو رمي أورو إن ناتو جمو يما وغن نات يياكو وغن نات سمو يتبارك يهون بيت آم بسو قد كالي بوالا دس يملو عند نگر آل إيساو هلون كالي بوالا كوي متفو قد كي مادرگ بفيت استيجي عندي اباته لا ناغرو بلو اباتو غا متا اباته هو يالو اسياكن لمهونو بركت عندت بتشاناتن زاري وانا يقالو حساب ايه نو بركتو عند بتشانه وي بلو يغزا اباتو نو يتيقو اسياكن نو يتيقو مدفو غدي اسبي يالو وندمن ليغل اسبي يالو እንገዳደላለን አንተም እንዴት ትሆናለህ ግን ቅድሚያ አንተ ነው ማናገደከ ለመሆኑ ሌላ በረከት አለ ወይ የለም በዛሬ ቀን ይህ ቀን ከመአለፉ በፊት ይህ ጉባኤ ከመበተኑ በፊት ከጌታ የሰማው ድምጽ ይሄ ነው ሌላ በረከት አለ አሜን ቀኝ ከፈርግና ሌላ በረከት አለ አለ ሌላ ስራ አለ ሌላ ስራ አለ ሌላ ከተማ አለ ሌላ ከተማ አለ ሌላ ጓደኛ አለ ሌላ ጓደኛ አለ ሌላ ቻንስ አለ ሌላ ቻንስ አለ አረ ግዴ ለቀኝ ከፈርግና ሌላ አለ በስ ሌላ አለ አሜን ሌላ ስራ አሜን ሌላ ጓደኛ አሜን ሌላ ቢዝነስ አሜን ሌላ ከተማ አሜን ሌላ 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 አሜን እሺ አንተ ሌላ አለ በዛንተ ሌላ አለ ወንድሜ የምስራች አሜን አንድ ሰው ስልኩ ስለዘጋ ልብ አይውደቅ አሜን እህተ የምስራች አሜን አንድ ሰው ሐሳቡ ስለቀየረ ነፍስሽ ህይወትሽ አይበላሽን አሜን አንተ የምስራች አሜን አዲስ አበባ ባይመች አሜሪካ አለልክ አሜን ካናዳ አለልክ አሜን ዩሮፓ አለልክ አሜን ሌላ ሀገር አሜን ሌላ ከተማ አሜን ሌላ ቢሮ አሜን ሌላ ቤት አሜን ሌላ ማኪና አሜን ሲያንደ ሌላ አለ በሳንደ ሌላ አለ ሃሌሉያ ድገሙና ሌላ አለ በሳንደ ሌላ አለ
የምስራች yes amen እን ስልክ እንዲ ባይ እንዲ ባደርክ ከዚህ ስልክ ውጪ ሌላ ጉዳይ ታየኝም እን ስልክ ዝቅ ካደኩ ጉባኤ ሁሉ ይታየኛል yes አንተ የምታቀው ያንተ ዋና ተበላሸ እንጂ እግዚአብሔር ያየልህ ዋናው አልተነካ አሜን እሄ ወር ለብዙዎቻችሁ ላንተ የመጨረሻ አሜን ለእግዚአብሔር የመጀመሪያ አሜን ላንተ የመጨረሻ አሜን ለእግዚአብሔር የመጀመሪያ አሜን አንተ ደክመሃል እግዚአብሔር ሥራ ይጀምራል አሜን ሃሌሉያ ተባረኩልኝ እስቲ ይህ ወር ለኔ የመጨረሻ ከዚህ ጉባኤ መካከል የደከማችሁ አላችሁ አቅም ያጣችሁ አላችሁ ተስፋ ቆርጣችሁ የመጣችሁ ሰዎች አላችሁ በጌታ ፊት ሆኜ ነው የምናገረው ይህ አምልኮ አልቆ ከዚህ ግቢ ስትወጣ በር ላይ ያንተን ሲከት ያዘ መልአክ ቆሟል አሜን ያንተን ሲከት ያዘ መልአክ ቆሟል አሜን ያንተ ፎርስ ይዞ ቆሟል አሜን ለአንዳንዱ ገንዘብ ይዟል አሜን ለአንዳንዱ ፎርስ ይዟል አሜን ለአንዳንዱ ስራ ይዟል አሜን አረ ነገሮቻችሁ ወደ እጃችሁ ይገባል አሜን ማን ነው ከዚህ ጉባኤ መካከል ደስ ያለው ሌላ አለ መስወካለ ሌላ አለ ደግሞስ ሌላ አለ አረ አይሰማኝ ሌላ አለ አረ አይሰማኝ ሌላ አለ ሃሌሉያ አሜን አሜን ያን ብቻ አይደለም ከዛሬ ማታ ጀምሮ በእናንተ ላይ ሰይጣን አቅም የለውም አሜን ከዛሬ ማታ ጀምሮ የሚበላሽ ጉዳይ ካለ የሰይጣን የሱ እጅ ይሆናል አሜን ከእጅ የሚወጣ ከእጅ ይወጣል ወደ እጅ የሚገባ ወደ እጃችሁ ይገባል አሜን የትላንትና ህይወት የሚያስንቅ ሌላ ህይወት አሜን ሌላ ጉዞ አሜን ሌላ ስራ አሜን ሌላ ቢዝነስ አሜን ሌላ ጸጋ ሌላ ንገረው ለሱ ለመሆኑ ሰምታል ወይ ሌላ አለ ያለ እኮ ነው በለው አረ በጌታ ንገረው ሌላ አለ በለው አንተ ያላየው ሰዎችም ያላየው ቤተሰቦችም ያላወቁ ጠላትም ያላወቁ እግዚአብሔር ያዘጋጀለት ሌላ አለ በለው ሌላ አለ አረ ሌላ አለ በስም ሌላ አለ አረ ሌላ አለ በስም ሌላ አለ በጌታ ፊት ሆኜ ለምናገረው የዛሬ ሳምንት ብዙዎቻችሁ ምስጋና ይዛችሁ yes amen ሌላ በር ተከፈተልኝ አሜን ሌላ ጉዳይ ሆነልኝ አሜን አረ ሆነልኝ አሜን አረ ሆነልኝ አሜን አረ ሆነልኝ አሜን አረ ሆነልኝ አሜን ሃሌሉያ እስቲ አሜን አሜን ና ፓስተርዬ እዚህ ቆምልኝ እያልኩ ያለው አንድ ነገር ነው እህ ወንድሜ የራሴ የሆነ ስልክ ከዚህ ቦታ አንስቶ ቢሄድ አሁን ከዛሬ በኋላ ማረግ ያለባችሁ ነገር አራ ስልክ ተፋ አራ ወሰደም ይያልክ ከሱ ጋር አትታገል አሜን አንተ ገና ራስን ሳታቅ እኔ ስልክ ሰጣለሁ ብሎ ስልክ ሰጣም ላካለ አሜን አትሉማ አንተ ራስን ሳታቅ አንተ ምንም ሳታቅኝ አሁን ቅድም ይያቻለ ራሱ ይያቅ ነው ልጁን ጠርቶ ይባርካሎ ያለው እንጂ ኤሳው ባርከኝ ብሎ አንዴ አላለም ራሱ ተነስቶ እንዴ ያለው ልጄ አቤት ይባርካሎ የገባው ዋና አለ ይያቅ ያረገው ይሄ ነው ወንድምን አጠፋለሁ ብሎ ነበር ተነስቶ ነበር ቆይ ከዛ በፊት እስቲ እሱ ጋር ይጀልስማ ጌታ ጋር ይጀልስማ ይባረካል ያለው እሱ ነው ሌላ ጉዳይ ከለለ ይሄንን አሳድዳለሁ እስቲ ልምጣ ብሎ መጣ ማጋ ይሳቀቃ መጥቶ አባቴ ሆይ ለመሆኑ ሌላ በረከት አለ ወይ ይሄ ብቻ ነው የማያልቅ ጉዳይ በሱ እጅ አለ የማያልቅ በረከት በሱ እጅ አለ አሜን ለአሜን ይኪ አሜን የማያልቅ በሱ እጅ አለ አሜን ወደ ይስያቅ ጋር በመጣ ጊዜ ይስያቅ ያለው ይሄ ነው ልጄ ሆይ አቤት ሌላ ማለ ያለው ሌላ ማለ yes ሌላ ማለ yes እሺ አሜን አሜን ከዛሬ ማታ ጀምሮ አንድ ሰው ከዚህ ጉባኤ መካከል ክስ ይዛችሁ ፋይል ይዛችሁ በየፍርድ ቤት እንዳትከራተት አሜን ቤቴ እንደዚህ ሆነ እንዳትል ሀገር እንደዚህ እና ምን ሊሆን ወደ አምላክ ወደ እግዚአብሔር አሁን ተጋበል አሜን ወደሱ አሁን ተጋበል አሜን እግዚአብሔር እንዲያደርጋል
and guda keji woto kone lela guda woto ji askebal amen lela bereket alle amen lela siket alle amen lela katama alle amen lela guda alle amen esande lela alle besande lela alle hallelujah ሁለቱ ጉዳይ ይሆናል የመጀመሪያ አንተ ወደ አምላኪ ወደ እግዚአብሔር ጠጋ ስትል ከእጅ የወጣ ምርኮ ራሱ ይመለሳል አሜን ሌላስ የካሳ እስያነ የካሳ ድገሙ የካሳ በጌታ የካሳ ለጸልይላችሁ ወይ ከዛሬ ጀምሮ የካሳ ቤት አሜን የካሳ ማኪና አሜን የካሳ ልጆች አሜን የካሳ ኑሮ አሜን የካሳ ከተማ አሜን የካሳ ጸጋ አሜን እጅን ከፍ አድርጋ ሰባት ጊዜ የካሳ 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 ሃሌሉያ አሜን እሳነ የካሳ በሳነ የካሳ ወጣ ከሄዳው ጋር አትሩጥ ከጠፋው ጋር አትሩጥ አሜን ያንንም አታሳድድ ያንንም አታሳድድ ሽማግሌም አትበል ምስክርን አትበል ሐሰ እንደ አትበል እና ምን ሊሁን ተጋበል አሜን ወደማ ወደ ምንጩ አሜን ወደ ዋናው ኤሮ የሚያምርብ እዚ ሁለት እጅ ከፍ አድርገን ሁለት እጅ ባንዴ ከዛሬ ማታ ጀምሮ በኢየሱስም ትበዘብዛለህ እንጂ አትበዘብዝ አሜን አራየ ምስራች በፊታችሁ ያቆመ ጌታ ነው ምላችሁ የሰማው ጉዳይ ሄ ነው ከዛሬ ማታ ጀምሮ እንዲህ ይሆናል የፈለጋችሁ እንድትወዙ እግዚአብሔር በጠላቶቻችሁ ፍት መጎዝ ይሰጣል አሜን ዛሬ ለአንዳንዱ እጅ ቆሽሷል ፊት ቆሽሷል ነገሪ ባዶ ሆኗል በቅርብ ጊዜ ውስጥ እንዲህ ይሆናል በጆሮሽ ወርቅ ያዩነኝ አሜን ባንገቱ ወርቅ ያዩነኝ አሜን በእጅ ወርቅ ያዩነኝ አሜን በእጅ ያዩነኝ አሜን እግዚአብሔር ያሰጋችልሃል አሜን ወጣነስቲ ነካር ግን በጎን ያለው ሰው ላይ እንዲህ በለው አንድ ወር ሳይሞላ በል አንድ ወር ሳይሞላ የደርሰሽ መጣ ትባላለህ የደርሰሽ መጣሽ ትባላለህ ድገሙ የደርሰሽ መጣ ትባላለህ የደርሰሽ መጣሽ ትባላለህ አሜን አትሉማ አሜን ايه بفيت الناس وين دلمدو غوجام اتل بشوفتو اتل غوفا اتل تشرش كبچو وطاو امين نبي قال اوتتوال امين اواي تغلبت امين نغره تلكك امين انا تبزبزالاچو امين اوتاني ابا شبر الناس كايلاچو استي امين امين استي لبسي اندي ياز استي ياز لبسي ياز اندزي ياز اني اهو يمارو يينن يغزيابيرن قال እንን ከያስኩ ከዚህ ጫርቅ በላይ አመናለሁ ሄድና ለዚህ ጉባኤ እንዲብለ አውጅ ብሎኛል የሰማው አንድ ነገር አለ ከዛሬ ማታ ጀምሮ ሌላ በረከት አሜን ሌላ ከተማ አሜን በእናንተ ዘር ማንዘር ማንንም ያልገባበት ቦታ አንተ ትገባለህ አሜን አንቺ ትገቢያለሽ አሜን አንተ ትገባለህ አሜን አንቺ ትገቢያለሽ አሜን አትከለከለም አሜን አትገደቡም አሜን አትወሰነም አሜን እስከዚህ አትባይም አሜን አልፋችሁ ትሄዳላችሁ አሜን እሺ አልፌ እሄዳለሁ በሲ አልፌ እሄዳለሁ ኡታ ሃሌሉያ ኤሳው አረቀሰ ለዛው መራራ ለቅሶ አሜን እሺ አሜን አሜን ኤሳው አለቀሰ በጣም አዘነ በጣም ተስፋ ቆረጠ ለምን አዘነ ካላችሁ የመጀመሪያ ኤሳው ይሄንን በረከት ቤተኛው ሁኔታ አጣለ ብሎ አላሰበም ሙሉ ተስፋ አድርጎ ነበር ይባረካለው ያለው አባቱ ነው አብለኝ ያለው አባቱ ነው ኤሳው የሚያቀው ጫካ መሄድ ነው እንጂ አውሪው የሚያዝ ነው እንጂ በረከቱ እንደሚያመልጥ አላወቀም እርግጠኛ ነው የሆነው እንደሚያገኝ በረከቱ አንዳንድ ሰዎች እርግጠኛ የሆንኮ ጉዳይ ከእጅስ ወጣ ያማል እርግጠኛ የሆንኮ ብትጠራጠርም አያምህም ሲጀምር 50-50 ነው ተስፋ አላደረክማ ከሆነ ይሆናል ከቀረ ይሆናል ያልከው ነገር ቢቀር እንኳን አያምህም ኤሳው እርግጠኛ ነበረ አባቴ ይባረካል ብሎኛል አንተ ብቻ አብለኝ ብሏል ምበላ ጀመጣለሁ አበላለሁ ከዚህ ጉባኤ መካከል ቸርች ቢገባ ነቢይ ጋር ቢል ጌስቶስ ቢል መንገድ ዳር ቢል የትም ቦታ ቢሄድ ልቡ ማረፍ ያልቻለው ሰው አለ እርግጠኛ የሆንኮ ጉዳይ ያጣ ሰው አለ አላሰብክም ይሄ ጉዳይ ከእጅ እንደሚወጣ እንዴት ሰዎች አላችሁ ይሄ ጉዳይ
በጣም ያማል የሰው በጣም ያስለቅሰው ምንድነው እርግጠኛ የሆነው ነገር ያጣሰው ነው ሁለተኛ የሰው በጣም ለምን አዝነካላችሁ ደክሞዋል አውሬ በጋ አይደለም ዝም ብለህ እዚህ አትይዝም ከጫካ ነው የሚያዘው ገና ትፈልጋለህ ገና ብዙ ጣጣ አለ እኔ የገጠር ልጅ ነኝ አውሬን አውቃለሁ አውሬ ዝም ብሎ አይያዝም መከራ አይቷል ተሰቃይቷል ሰዓት ወስዷል ደክሞዋል ሮጧል በጣም ደክሞ የደከመውን ነገር ውጤት አላመጣም ድካሙ ባዶ ሆነ ደክሞ ሲመጣ ድካሙ ባዶ ሆነ ተዘላቻው መሳፍንት ምዕራፍ 6 ላይ እነዚህ አማላቀ ሲኮተኮተ አይመጡም ዘርስ ዘራ አይመጡም ቆይቶ ልክ ፍሬ ሲደርስ በአጭዳ ጊዜ አንድ መቶ ከጃጁ ይወስዳሉ ደክሞ ባዶ መሆን ሰርቶ ባዶ መሆን ማጣት መቸገር ያማል የደከማችሁ ጉዳይ ደግሞ ካላገኛችሁ ያማችኋል እርግጠኛ ሆኜ ነው የምናገረው አሁን ከዚህ ጉባኤ መካከል ብዙ ሰዎች አላችሁ እንዲህ ብዬ ብጠይቃችሁ እስቲ ከዚህ ጉባኤ መካከል የልጆችን ፎቶ ይዞ የመጣ ሰው ማን ነው ቢባል በርካታ ሰው ያው ይዟል ልጅሽ የት ነው ያለው ቢባል እኮ ጫት የቃመ ነው ሰከራም ሆኗል ሌባ ሆኗል ታስሯል በልጅሽ ምክንያት አንገት ደፍተሻል ግን ደክመን ወርቀን አፈር ሆነን በሁሉም ነገር ዛሬም በመልካም ስም ልጄ የደከምኩ ልጄ የሞትኩል ልጄ እኛ ብንተው እንኳን እሱ አይተውነ ደክሞናል ልጸልይላችሁ ወይ አራየ ምስራች እናንተ በአንዳንድ ጉዳይ ደክማችሁ በረከታችሁን አውሬ ሊበላ ጫፍ ላይ ደርሶ ቢሆን እንኳን እኔ ዛሬ ማታ እጸልይልሃለሁ በኢየሱስም ድካማችሁ ከንቱ አይሆንም አሜን ሩጫችሁ ከንቱ አይሆንም አሜን ከንቱ አይሆንም አሜን እሺ ነገሬ አይበላሽም ነገሬ አይበላሽም እሺ ነገሬ አይበላሽም ነገሬ አይበላሽም የደከመው ነገር ማጣት የሰው በጣም አለቀሰ ያስለቀሰው ምንድነው የሱ ማጣትና መቸገር አንድ ብቻ አይደለም ባለፈው እንደዚህ አጋጥሞታል አንድ ጊዜ ይሄ ራሱ ወንድም አንድ ተራበ የተራበ ወንድሙ አረ ወንድሜ ራበኝ ሲል እሺ እንደዛ ከሆነ ምግብ ላብላ ግን ቅድሚያ ምን ካረከኝ በኩርነትን ከሰጠኸኝ በተደጋጋሚ ሁለት ሶስት ነው ያጣው ሁለት አዘንኩ የሰው በጣም ያስለቅሰው አንድ ጊዜ ብቻ አይደለም ይለፋል ያጣል ይለፋል ያጣል ይቸገራል ያጣል አንድ ዙር ብቻ አይደለም ባለፈም ይሄ ሰው ራሱ ነው የጎደው አሜን ካቻምና ክሳራ አምና ክሳራ ዘንድሮም ክሳራ ይለፋለሁ ክሳራ እሰራለሁ ክሳራ በህይወቴ ክሳራ በዛ የምትሉ ሰዎች የምስራች ከፊት ያለው አዲሱ አመት ከየተኛው መከራ ምትጻናበት ጊዜ ይሆናል አሜን ከተኛው ችግር አሁን ታርፋላችሁ አሜን ከዚህ በኋላ መከራ አይደገመም አሜን ችግር አይደገመም አሜን ጨለማ አይደገመም አሜን ማጣት አይደገመም አሜን ድጋሜ አትሸወድም አሜን ድጋሜ አትበላም አሜን እስ ድጋሜ አልበላም በል ድጋሜ አልበላም ድጋሜ አልሸወድም በል ድጋሜ አልሸወድም ነገሬ አይበላሽም በል ነገሬ አይበላሽም አሜን አሜን ማጣቱ በዛ የሰው በጣም ያለቀሰው ይሄ ነው አንዴ ብቻ አይደለም አሜን እስቲ አሜን ማጣት በዚህ ጉባኤ መካከል አግኝቶ ያጣ ሰው አለ አንዴ ያጣ አለ ሁለቴ ያጣ አለ ሶስቴ ያጣ ሰው አለ ከኪሳራ ወደ ኪሳራ ልብ ያላረፈም ምን አባቴ ሻለኛ በመጨረሻ ኤሳውን በደም ያስለቀሰው ምንድነው በራሱ ሰው መጎዳት በራሱ ሰው
بجزا وندمو لك براسي سو مغودات يا محل بمتاكو بوندمي بايتي بباب بمست بتشرتشو بباستر بنبيو بمسليو عبرو عندلي اني قالو ياله يمغودا سو سغودا يا سو مقوم ايتشلن داوود بجيبوتو غولياد فرتو اياكن ماننن فرتو اياكن ጦርነት ተነስቶ ውጊያ ተነስቶ መንግስት ተነስቶ አይዛብ ተነስቶ ቸርች ተነስቶ ዳዊት ፈርቶ አያቀም የገዛ የዳዊት ልጅ ዳዊት በህይወት ይያለ መፈንቅል መንግስት አወጀ ይሄንን በሰማ ጊዜ ዳዊት መቋቋም አቃተው ለመጀመሪያ ጊዜ ጫማ ጥሎ ያለ ቦዲጋርድ እየሮጠ ይሄደው የገዛ ልጁ በሱ ላይ በተነሳ ጊዜ ነው ለካየራ አሲሶ ሲነሳ ያማል በዚህ ጉባኤ መካከል በራሱ ሰው የተቆዳሰው አለ ባታው አይደለም ባታ ቢሆን ችግር የለም በራሱ ሰው ደሞ የራሱ ሰው መጥፎ ነው ጉዳትን ያቃል ምን እንደምትሆን አቅም እንደምታጣ ያቃል በጣም ያቃል የውጩ ቀላል ነው የውስጡ ነው መጥፎ ኢየሱስ ጌታ ነው በዚህ ጉባኤ መካከል ያልተጽናና ሰው አለ ያለቀሰ ሰው አለ ያጣ ሰው አለ የተቸገረ ሰው አለ በሰው የተጎዳ ሰው አለ በወንድሙ የተጎዳ ሰው አለ በባለ የተጎዳ ሰው አለች አላችሁ ኢየሱስ ጌታ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው አሜን የምስራች የምስራች ማታ ለክሶ ቢሆን ጧት ደስታ ይሆናል አሜን ማታ ለክሶ ቢሆን አሜን ጧት ደስታ ይሆናል አሜን የምስራች አሜን ዛሬ ማታ ተኝተ ስትነሳ ታሪክ ይቀየራል አሜን ዛሬ ማታ ተኝተ ስትነሳ ታሪክ ይቀየራል አሜን የልብ ሰላም ይመለሳል አሜን የአይምሮ ሰላም ይመለሳል አሜን የኪስ ሰላም ይመለሳል አሜን የጸጋ ሰላም ይመለሳል አሜን እግዚአብሔር ይክሳቷል አሜን እስከ ከዛሬ በኋላ በሲ ከዛሬ በኋላ በኢየሱስ ምረሲ ኢየሱስ የካሳ ጊዜ የካሳ ጊዜ ይሆንልኛል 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 ኤሰንት ነው 3 3 ኤሰንት ነው 3 ታሳብ ተናገረ የተዋለው የመጀመሪያ ከዚህ ጫፍ ጀምሮ ዞሮ መጥቶ እዚህ እስከሚደርስ የምስራች ከዚህ ጀምሮ ፊት ለፊት ላንተም ላንቺም የምስራች አሜን የሆነ ጉዳይ ከእጆቻችሁ ወጥቶ ይሄ ጉዳይ ለምን ከእጄ ወጣ ከዚህ በኋላ ህይወት የለም ተስፋ የለም ያላችሁ በሐዘን ያላችሁ ሰዎች የምስራች አሜን በፊታችሁ ያቆመ ጌታ ነው ማለት የሰራዊት ጌታ እግዚአብሔር እንዲላችኋል ሌላ በረከት አለ አሜን ሌላ በረከት ይሄ ቃል የማን ነው የእግዚአብሔር ይሄ ቃል የማን ነው የእግዚአብሔር ቃል ይሄ ቃል የማን ነው የእግዚአብሔር ምን ቢል አስረዳቸው ሐሳበን ተረዱኝ ያለ ይሄ ነው አንድ ከጂ ወጥቶ ከሆነ 10 ወደ ጂ ይገባል አሜን ልብስ አይውደቅ አሜን አንድ ሰው ተልቶስ ከሆነ ከዛሬ በኋላ አይዛቦች ይሰማዋል አሜን ከዛሬ በኋላ መንግስት ይገዛል አሜን ወንድሞች አሳዝነው ከሆነ አይዛቦች ይገዙልሃል አሜን እስኪ ቀኝ ከፈርግና ሌላ በረከት አለ ሌላ በረከት አለ ድገሙስቲ ሌላ በረከት አለ ድገሙስቲ ሌላ በረከት አለ ድገሙስቲ አንዴ ሌላ በረከት አለ ሁለተኛ ነገር የተቆዳችሁ ያዘናችሁ ተስፋ የቆረጣችሁ ሰው ማመን ያቃታችሁ ወንድን የጠላችሁ ሴትን የጠላችሁ የኔ ጉዳይ እንደዚህ ሆነ የምትሉ ሰዎች ስሙኝ ከዛሬ ማታ ጀምሮ ጉዳት ይበቃል አሜን ጉዳት ይበቃል አሜን ጉዳት ይበቃል አሜን በሰዎች አትጎዳም አሜን በኑሮ አትጎዳም አሜን እንትና አይጎዳህም አሜን የመጣ የመጣ ከዛሬ በኋላ አይጎዳህም አሜን ይልቁንስ የካሳ ሰው ያዘጋጃል አሜን ላንተ የሚያስብ አሜን ላንቺ የሚጨነቅ የልብ ሰው እግዚአብሔር ያዘጋጅልሃል አሜን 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 ሶስተኛ ከፊት ያለው አዲሱ አመት ከፊት ያለው አዲሱ ወር ከዚህ ማታ ጀምሮ ምገጥለው ቀን ከየተኛ መከራ ተነስተታችሁ ድጋሜ
አሜን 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 ከዛሬ በኋላ ከየተኛ ጉዳይ ተፈውሳችሁ ከየተኛ መራ ተፈውሳችሁ ምትጽናኑበት ወር ይሆንላችኋል አሜን እስከ ከዛሬ ጀምሮ በሰንደ ከዛሬ ጀምሮ ቀጥሎ ባለው ቀን ቀጥሎ ባለው ቀን ከነገ ጀምሮ ከነገ ጀምሮ በኢየሱስ ስም ኢየሱስ ስም ከየትኛው መከራ ከየትኛው ከየትኛው ጉዳት ከየትኛው ከየትኛው በሽታ ከየትኛው በሽታ ይፈወሳለሁ ይፈወሳለሁ እንለወጣለሁ እንለወጣለሁ ነገሬ ይቀየራል ነገሬ ይቀየራል ደስታዬ ሙሉ ይሆናል ደስታዬ ሙሉ ይሆናል በመጨረሻ ባንተና በጥራቶቻችን መካከል ይሄን የሚያ ይሄ መንገድ እንደምታይ yes ይሄው መንገድ ወጥቷል ይሄው መንገድ ወጥቷል ከዛሬ ማታ ጀምሮ እንዲህ ይሆናል አሜን አሜን በቀኝ በኩል ያሉ እያዩ yes በግራ በኩል ያሉ እያዩ አሜን ጠላት እያየ አሜን ወዳጅ እያየ አሜን በሰፊ መንገድ አሜን ላትከለከል አሜን ላትወሰን አሜን ላትገደብ አሜን በፊት የተከፈተ በር ሰጥቻለሁ አሜን ማንንም ሊዘጋው አይችልም አሜን በፊት ከፍቼልሃለሁ አሜን በማንም አይዘጋም አሜን በማንም አይዘጋም አሜን